አንድ ሀገር ምናለው ህገ መንግስት አለ አይደል? እኔ ደግሞ ይሄንን ነው ይሄ የግሌ ማለት ነው። የግሌ ህገ መንግስት ደግሞ እጭ መጻፍ ቅዱስ ይሄ መጻፍ እዚህ ውስጥ ያለው ቃል ነው። እና የዛ የኔ ህገ መንግስት የግሌ ህይወት የህገ ህይወት ነው ብሎ ነው። ህገ ህይወት እዚህ ውስጥ ነው ያለው። እና አሁን በቅርቡ አሜሪካን እግዚአብሔር ፈቃዱ ከሆነ ልጄንና ባለቤቴን ለመጠየቅ ወደ አሜሪካን ሀገር ሄዳለሁ። ሲሄድ እጭም አትለየኝም እዚህ እነሱም ጋር አደርሳታለሁ። እናልባት ካልመለሷት እኛን ይዛታለን ካላሉኝ በስተቀር እጃት መላል ማለት እጃት መለሳለሁ። እነሱ ግን ከፈለጓት እነሱ አስቀምጥላታለሁና የእስር ቤት አሻራ ነች፣ ትልቁ አሻራ ነች። እንደዚህ አይነት አሻራ ነው ማንንም ሰው ያስፈልገው ብዬ አስባለሁ። ይሄ መጽሐፍ ቅዱስ በነገራችን ላይ ከተፈታው በኋላ አዲስ አበባ ማረሚያ ቤት ማዚህ ቃልቲ ያሉት አዲስ አበባ ማረሚያ ቤት ያሉት ስረኞች ሰርተው ይላኩልኝ ነው። እኔም በሙሉ የሰሩት እነሱ ራሳቸው ናቸው። ይሄን የሚሰሩት በነገራችን ላይ በትግል ነው። ለምን እቺን ማውጣት እቺን መፈልፈላ ያስፈልጋል። እና እንትን ያለው ስለት ያለው ነገር ክልክል ነው እስር ቤት ውስጥ። ለምን ስረኞች ይወጋቁበታል ያለ ምክንያትም አለ። አንዳንድ ጊዜ ሲጣሉ ልጆች ናቸው ስለሚወጋቁበት በጣም ይከለከላል። እና እቺ ስለቷ በጣም ውድ ነገር ነች። ውድ ነገር ነች። አንዳንድ ጊዜ በፖሊሶች የተቆጣጠሩ ይሰሩበታል። ብዙውን ጊዜ ግን ውስጥ ለውስጥ ነው የምትገባው። እና ለማናቸውም ይሄ ዘን የተሰራው እና ልከውልኛል። ለምን ይሄንን ላኩልኝ ለምን ይሄን አሰቡ ብለሽ አልጠየቅሽኝም? ግን ራሴ ልጠይቅና ልመልሰው ቺ ደውል ነች ጥሪ ማለት ነው። እንደሚገባኝ ይሄ መስቀል ነው። ለምን ይሄንን አስበው ላኩ? ምን አሳስቧቸው ነው ያልሽ ነው። ለሁሉም እስረኛ ይሄን አይልኩም። ለምሳሌ አርኮቦት አለ፣ ብዙ ጊዜ ያንም ይልካሉ። ያው እንደ እስረኛው ባህሪ ወይም እስረኛው ይፈልገዋል እንደሚሉት ነገር ለሚወዱት ሰው የሚልኩት ነገር አለ። ይሄንን የላኩበት ምክንያት እኔ በጣም መንፈሳዊ ነው ብለው አይደለም፣ ብለው ከሌላው በተለየ መንገድ መንፈሳዊ ነው ብለው አይደለም። ይሄ ያደረጉበት ምክንያት እዛ ውስጥ እያለን ጸሎት ቤት አለችን። እኔ ከሰዎች ጋር አብዛኛውን ጊዜ እንግዲህ ከስድስት ዓመት ተኩል አራት ዓመት ተኩል ብቻችንን ነው፣ አራት ሰው ብቻ ለብቻችን የታሰርነው። ጀመጣ ትንሽ ቦታ ላይ ነው። እዛ ጸሎት ቤት ምናምን አይታሰብም። አራት አምስት ሰው ሆነን ነው የምንታሰረው። የተገለልን አራቱ ከስድስቱ ዓመት ተኩል አራት ተኩል ነው የታሰርኩት። በዚህ ሁኔታ ውስጥ ነው። ሁለቱን ዓመት ግን ከሌሎች እስረኞች ጋር ነበርኩ። ሁለቱን ያው አመፀኛ ተብዬ እዛም ውስጥም አመፀኛ ተብዬ ገብቻለሁ። ሌላ እስር ቤት አለ። ስለዚህ እስር ቤት ከመግባቴ በፊት እዛው ከሌላው እስረኛ ጋር በነበርኩኝ ጊዜ እየታገልን የምናቋቁመው ጸሎት ቤት ነበረ። በጣም የሚገርምሽ እስር ቤት አካባቢ በተለይ በተለምዶ ዱርዬ የሚባለው አካባቢ ከፍተኛ መንፈሳዊ ህይወት አለ። እኔ በጣም በቃ ሁል ጊዜ እንትን የሚለኝ የሚያረካኝ ይሄ ነው። በጣም ለእግዚአብሔር አልተበጠሰም። በግል ኃይለኛ የሆኑ ወይም የፈጸሙትን ፈጽመው ይሁን ሌላ ጉዳይ ሆኖ ግን እቺ ፍርሃተ እግዚአብሔርነት ቤተክርስቲያን የመፈለግ ገመዷ ግን አልተበጠሰችም። እና እስር ቤት ውስጥ ያንን ታያለሽ። እና ያቺ ወደ ጎን እየሄድን የጸሎት ቤት ሁል ጊዜ እናቋቁማለን። እና እዛች ጸሎት ቤት ውስጥ ጸሎት ጠዋት አለ፣ ቅዳሴ ሳያው ውጭ እናለ ጠዋትና ማታ አለ። ጠዋት በስነ ስርዓት ደንበኛ በቃ ልጆቹ በጣም የሚገርም ነው። ቤተክርስቲያናችን ውስጥ ብናገኘው ጸላቱ ነው የሌለው እንጂ ከዚ ቅዳሴውም የለም እንጂ ግን አብዛኛው ነገር ቤተክርስቲያናችን ውስጥ ያለው ነገር እዛ ታገኘዋለች። ስለዚህ ጠዋት በር ሲከፈት የመጀመሪያ ሩጫ ወደ ሁለት አቅጣጫ ነው ሩጫው። አንድ ወደ ስፖርት ነው፣ ወደ ሶስት ነው ይቅርታ፣ አንድ ወደ ስፖርት ሩጫ አለ፣ ሁለት ለመቆጠር ከቤት ትወጫለሽ፣ ሶስት ወደ ጸሎት ቤቶች ሩጫ አለ፣ አገልግሎት ለመጀመር ማለት ነው። ለማናቸውም ጠዋት በቃ የተሟላ ጸሎት አለ። ማታ ደግሞ ከአስር ሰዓት ጀምሮ ከዘጠኝ ሰዓት ጀምሮ ሁሉ ጊዜ አገልግሎት አለ፣ የጸሎት አገልግሎት አለ፣ የሰበካ አገልግሎት አለ። በጣም ኃይለኛ ሰባኪዎች አሉ። ነገራችን ላይ ከታሳሪዎች ውስጥ አሁን እንዳልኩሽ በተለምዶ ዱርዬ ከሚባሉት መካከል በጣም በሚገርምሽ ደረጃ ጥልቀት ያለው ጥልቅ እውቀት ያላቸው
አለና እዚህ ጸሎት ቤቶች ውስጥ ላይ ሁሉ ጊዜ አክቲቭ ነኝ ማለትም አገልግሎት አይደለም ያንዳ ለውቀት አይደለም ግን እንደ ተሳታፊ ሆኜ እዛው ውስጥ በቋሚነት ወደ ጸሎት ቤቶች ውስጥ ከሚሰየም የሚገኘው ጋር በሄድኩበት ያለው የታሰብኩበት ቦታ ላይ በሙሉ አለው ታወቀለው መጽሐፍ ቅዱስ ነበር ያገልግል እዛ እንግዲህ የመጽሐፍ ቅዱስ መጽሐፍ ቅዱስ እንግዲህ ከነሱ ጋር ያለው ችግር አልነበረኝም ከሌሎቹ ጋር ያቺ እንዳልኩሽ እስር ቤት ደሞ እስር ቤት አለች ወደ እስር ቤቱ እስር ቤት ሲሄድ ግን ከፍተኛ ትግል ያደረገው ማረሚያ ቤቱ መጽሐፍ ቅዱስ እንዳላገኘ ነው እንዳጋጣሚ ሆኖ ከዛ ከትልቁ እስር ቤት ወደ ትንሹ እስር ቤት ስገባ የእስር ቤቱ እስር ቤት ስገባ በጄ ላይ አንድ እንትን አዲስ ኪዳን ብቻ መጽሐፍ ቅዱስ ነበረች በጄ ላይ አዲስ ኪዳን በእንግሊዘኛ ነች ትንሹ ነበረች የተሟላውን ይሄንን ሙሉ 80 አሃዱን መጽሐፍ ቅዱስ ፈልጌ ነበር እሱን ግን ላገኛ አልቻልኩም አላስገባም አለ በቃ ትልቁ እኔ መግጃ ያደረጉት መጽሐፍ ቅዱስ መከልከል ነበር በጊዜው ማለት ሶሻል ሚዲያ ተከታታይ እንደነበር አላቅም አንዳንድ ጊዜ እቺ ነገር ብልጭ ትላለች መጽሐፍ ቅዱስ ከለከለ ሰለኞች ተከለከሉ እየተባለና ሁሉንም አይደለም እንዳልኩሽ የተወሰነ በተለይ ከኔ ጋር ከፍተኛ ግብግብ ነበርና ከዛ እስር ቤት ውስጥ ይዤ ወጣው ትልቁ ነገር ይሄ ነው ማለትም እኔ እኛ ጋር ይመጣሉ እንግዲህ በየጊዜው ፍተሻ ይጽፋሉ ምናምን ይያሉ ሁሉ ጊዜ ይመጣሉ እና ሁሉ ጊዜ በመጡ ቁጥር በሳምንት በ15 ቀን አይሳልፉ በ15 ቀን ፍተሻ አለብን እና አንዳንድ ጊዜ በሳምንት ሁለቴም አንዳንድ ጊዜ በሳምንትም አንዴ አለ ብቻ ከ15 ቀን 3 ሳምንት ጭራሽ አያልፍም በመጡ ቁጥር ግን ምንጨቃጨቀው መተው ፈትሸው አግኝተው ስለሚወስዱት ነገር ሳይሆን ስለመጽሐፍ ቅዱስ ነውና ሁሌ ጊዜ መላቸው ነገር ነበር ማለትም እኛ በፖለቲካ አንዋደድም በቃ ይሄ ግልጽ ነው በቃ አንስማም በቃ ውሃትና እኛ ውሃና ዘይት ነው ግን በአንድ ነገር ግን አንጣላም በአንድ ነገር ግን አንለያይ በዚህ በአለማዊ ነገር ተለያይተናል በዚህ በመንፈሳዊ ነገር ግን ምንጣላበት ምክንያት የለም እንደውም ከአንድ ወንዝ የተቀዳን ነው ከመንፈሳዊ ህይወትን በሚመለከት ምንም ከአንድ ወንዝ የተቀዳን ነው እና ሌላውን የእንትኑን የዓለሙን ነገር ትተን ለዓለም መጽሐፍ ቅዱስ ግን አትከልክሉኝ በቃ እዚህ ላይ ቀይ መስመር ይሁን ማይታለፍ ቀይ መስመር በዚህ በሌሎች ጉዳዮች ሁሉ አንስማማ በዚህ ግን አንጣላም ይሄ የሚያጣላ ምክንያት የለም እኔ አንድ መጽሐፍ ቅዱስ አይደለም 1000 መጽሐፍ ቅዱስ አምጥቼ ቦታ እስካለ ድረስ ማስቀመጥበት ቦታ የራሴ ቦታ እስካለ ድረስ ሰውን እስካለካው ድረስ መጽሐፍ ቅዱስ ለምን ይከለከላል? ይሄ ሁሉ ጊዜ ጥያቄ ያቀርብላችሁ ለአመታት ያቀርብኩላችሁ ጥያቄ ነው በነገራችን ላይ እንዳልኩሽ 4 አመት ተኩል ነው ማለትም በትንክት ነበር ይሄን በንቀት ነበር የሚቀበሉት ይሄን ጥያቄ በጣም ይሄ እንደው ተራ ነገር አድርጎ ነበር የሚመለከቱት መጨረሻቸው ግን አላማረም ለዚህ እንኳን ለመጽሐፍ ቅዱስ እንኳን ካላችሁ ጥላቻ አቋያ በቃ ይሄ ሰውዬ በጣም መጥፎ ሰው ነው ክፉ ነው ጭራቅ ነው ሰይጣን ነው አይወደንም በዘራችን ይጣላናል እንደዚህ ነው የሚሉት እና በቃ እንደው አይኑን ባናዩ እንደ እግዚአብሔር ቢገድለው እዚህ ድረስ እነሱ የሚያስቡት ይበሉ ግን እንደው እስቲ ነፍሱ እንደው ይመለስ ይሆን ይመለስ መጽሐፍ ቅዱስ ኃይል ነው ይመለሳል ጭቅጭቃኝ ሆነ ሰው ነው የሚመለሳል የመጽሐፍ ቅዱስ ቃል ይለውጣል እንደው እስቲ ይለውጠው ይሆን እስቲ እንዳፈልጋ ያንብብ ለምንድን ነው መንከለከለው መጽሐፍ ቅዱስ ማለት እንኳን አልቻለም አሁን ደግሞና በኋላ ይሄን ሁሉ ጭቅጭቃ ያቃሉ እንደዚህ ስለኞች እና ስፈታ በዚህ ጉዳይ ላይ ብዙ አመታት ስንጨቃጨቅ እንደኖር ያውቁም ስለነበር እቺን ላኩል እና አሁን ከእንትኔ አትለይም ከጠረጴዛ ላይ አትለይም እዚህ ቤት አድባር ነች ከሁሉም በላይ ይሄን እድል ስለሰጣችሁኝ በተለይ አንቺ ስለማጣሽ እድሉን ማመስገን ፈልጋለሁ ለምን አሁን በዚህ ሳምንት ብዙ ቃለ ምልልስ አድርጌያለሁ እንደውም አልቆጥራቸውም ብዙ ናቸው ግን ከሁሉም ዋጋ መሰጠው ግን አሁን እናደርገው ነው በመንፈሳዊ ጉዳዮች ዙሪያ ስለሆነ ማለት ነው ለመንፈሳዊ ህይወት ውስጥ በሆን ደስ ይለኛል ብለኛል ከዚህ በፊት ላልሽ አሁን እንዴሽ ምን መሆን ብትፈልጋለህ ብትይን ከዚህ በኋላ እግዚአብሔር አድሎኝ አንድ ቀን የዲሞክራሲው ጥያቄ ተመልሶ ሙሉ ጊዜን በመንፈሳዊ ነገር ውስጥ ባሳልፍ በጣም ደስ ይለኛል ይሄን ሰው ያስባል ሰው እግዚአብሔር ፈጽማል ለዚህ ያድለኛል ወይ ጌታዬ
ለሚለው እሱ ነው የሚያቀው። እንደዛ ስለደሞስል በስራ ለመጽደቅ አይደለም በስራ ለመጽደቅ አይደለም እኔ ጸልዬ እኔ ጻድቅ ሆኜ ለመጽደቅ አይደለም ግን ለከፈለልን ዋጋ ለከፈለልን ዋጋ የመጨረሻው ዋጋ ሞትን ለከፈለልን ጌታ ክብር ለመግለጽ መስቀሉን ተሸክሞ ወደኔና አይደለም ያለው ዓለምን ያለምን ጣጣታ ያንን ለማድረግ ገና ስጋ እያሸነፈኝ ነው እና በዛ አዝናለሁ በራሴ አዝናለሁ ግን አልቻልኩም መበጠስ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን እያዘጋጀ ወደናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን